የተሰሩ የልማት ስራዎች በችግር ውስጥ ሆኖ አመርቂ ስራ መስራት እንደሚቻል ማሳያ ናቸው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባባሪና ማዕከል አስተባባሪ የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ተናገሩ። የፌዴራልና የክልሉ ከፍተኛ የመንግስት የስራ ኃላፊዎች በደሴ ከተማ የተከናወኑ የልማት ስራዎችን ተዘዋውሮ ጎብኝተዋል። አሊ ይመር ተጨማሪውን አድርሶናል። የፌዴራልና የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች በደሴ ከተማ የተከናወኑ የልማት ስራዎችን ተዘዋውረው ጎብኝተዋል። በጉብኝቱ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል አስተባባሪና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ፣ የአማራ ክልል ርዕሰ መስተዳደር አረጋ ከበደና ሌሎች የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በመንግስትና በህዝብ ተሳትፎ የተሰሩ የከተማዋን ሁለንተናዊ ገጽታ የሚቀይሩ የአስፋልት መንገዶች፣ የመናኸሪያ ግንባታና የከተማ ማስዋብ የኮሪደር ልማት ስራዎች በፌዴራልና በክልል ከፍተኛ የመንግስት የስራ ኃላፊዎች መጎብኘታቸውን የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ተናግረዋል። በመንገድ መሰረተ ልማት እውነት ለመናገር ከተማዋ ላይ ስር ነቀል ለውጥ በሚያደርግ መልኩ እየተሰራ መሆኑን ተመልክተዋል። በአጠቃላይ የኮሪደር ልማት ደሴ ከተማ ላይ ቀድሞ የተጀመረ መሆኑን ማስተዋል ተችሏል። በቅልቦችና ከጀርባቸው ህዝቡ በማገዝ የተሰራውን የደሴ ከተማ ከንቲባ ቢሮን የከተማ አስተዳደሩ ሁሉም የግልም የመንግስትም ህንፃዎች እንደ አዲስ እየተቀቡ እየተስተካከሉ ይገኛሉ። እሱም የመጡትን እንግዶች ጉብኝት ሲያደርጉ እጅግ ሰርፕራይዝ አድርጓቸዋል። ደሴ የቀጠናው አድባር እንደመሆኗ መጠን በኢኮኖሚም ከምንም በላይ የቀጠናውን ጭምር ይዛ ለመነሳት እየሰራች ያለች ከተማ እንደሆነ አስተውለዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸው የደሴ ከተማ የመሰረተ ልማት ስራዎች አበረታች ውጤት እየተመዘገበባቸው መሆናቸውን የገለጹት ባለፉት ሁለት ዓመት ተኩል ባለው የልማት እንቅስቃሴ በጣም ጥሩ ለውጥ እንዳለ ነው። በተለይ በመንገድ መሰረተ ልማት እንደጎበኘ ነው በጣም ጥሩ የሚባል ደረጃ ላይ ነው ያለ። ይህን የበለጠ ማስፋፋት ይጠይቃል። በመንግስት በጀት ብቻ ሳይሆን ማህበረሰቡን በማሳተፍ በጣም ትልቅ ስራ ተሰርቷል። በክልላችንም በከፍተኛ ደረጃ በልማት ስራ ላይ የመሳተፍ ደረጃው ከፍ ያለ ማህበረሰብ የሚገኝበት ነው ደሴ። ስለዚህ እኛ ካየነው አንዱ ደሴን እንደገና ማልማት እንደሚቻል በደንብ የተረዳንበት እና በተግባር ያየንበት ነው። ሁለተኛ ደግሞ የህብረተሰብ ተሳትፎን በእንደዚህ መንገድ ከፍ ባለ ደረጃ ማሳተፍ እንደሚቻልም የተረዳንበት ሁኔታ ነው ያለ። የልማት ስራዎቹ ተጠናክረው እንዲቀጥሉም የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግም ርዕሰ መስተዳድሩ አረጋግጠዋል። ደሴ መልማት አለባት። ውበቷን የጠበቀች ከተማ እንድትሆን ማድረግ ያስፈልጋል። ወደፊት ደግሞ ፈጣሪ ከፈቀደ ኮምቦልቻንም ደሴንም ሀይቅንም በጣም ትልቅ ከተማ አድርጎ የዚህ የምስራቅ አማራ ዋነኛ የልማት የስበት ማዕከል ማድረግ የሚቻልበትም ሁኔታ እንዳለ እየተመለከትን ነው። ከፌዴራል እስከ ቀበሌ አስተዳደር ያለው አመራር ተባብሮ ደሴን ዋነኛ የምስራቅ አማራ ማዕከል በማድረግ በከፍተኛ ደረጃ የልማት ስራ ለመስራት እየተወያየን እየተነጋገርን ያለ ነው። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል አስተባባሪና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ በደሴ ከተማ የተሰሩ የልማት ስራዎች ልምድ የሚቀሰምባቸውና በችግር ውስጥም ሆኖ አመርቂ ስራ መስራት እንደሚቻል ማሳያዎች ናቸው ብለዋል። በየደረጃው የሚገኘው የክልሉ አመራር በፈተና ውስጥ ሆኖም የልማት ስራን በትኩረት ሲሰራ ቆይቷል። ከከተማ ልማት አኳያ ያየናቸው ስራዎች በጣም ጥሩ ናቸው። ደሴ ከተማ ላይ እንዳየነው የከተማው ሕዝብ ራሱን በማደራጀት የከተማ አስተዳደር ጽሕፈት ቤት ደረጃውን በጠበቀ መልኩ እንዲታደስ፣ ለአገልግሎት ምቹ እንዲሆን ተደርጓል። የሕዝቡን አቅም አስተባብሮ ሰፋፊ የልማት ስራዎችን እየሰራ ይገኛል። በተለይ የከተማ መሰረተ ልማት ስራው በተቀናጀ አኳኋን እንዲሰራ ከማድረግ አኳያ መልካም ጅምር ነው ያለው። ከተማው ውብና ጽዱ እንዲሆን ከማድረግ አኳያም ሰፋፊ ስራዎች ተጀምሯል። የጸጥታ ችግር ያለባቸው አካባቢዎች ከሁሉም የልማት ዘርፎች አኳያ ሰፋፊ ስራዎች እየተሰሩ ነው ያሉት፣ ይሄ ትልቅ ተሞክሮ የሚወሰድበት ነው። በሀገሪቱ የተለያዩ አካባቢዎች የተከሰቱ የጸጥታ ችግሮችን በሰላማዊ መንገድ ለመፍታት እየተሰራ ነው ያሉት አቶ አደም፣ ከዚህ ጎን ለጎን የጸጥታ ችግር ባለባቸው አካባቢዎችም ጭምር ለልማት ስራዎች ከፍተኛ ትኩረት መሰጠቱን አንስተዋል። እንደ ሀገር ከሰላም አኳያ የተሻለ ነገር ነው ያለው። አብዛኛው ክልል ከተማ አስተዳደር ሰላም ነው፣ የተረጋጋ ነው። በአማራ ክልልም ችግር ያለባቸው አካባቢዎች ውስን ናቸው። በኦሮሚያም ስንሄድ አብዛኛው አካባቢ ሰላምና የተረጋጋ ሁኔታ ያለባቸው ናቸው። ችግር ያለባቸው ውስን አካባቢዎች ናቸው። ስለዚህ የጸጥታ ችግር አለባቸው የሚባሉ አካባቢዎችም
መጀመሪያ ሰላም ተረጋግቶ ከዛ በኋላ ነው ለማንሰራ ምን ሰራው የሚል የለም። አቅጣጫችን በተገኘው ድል ሁሉ ባለው አማራጭ ሁሉ የልማት ስራው እንዲሰራ የሚደረግበት ሁኔታ ነው ያለው።